ሰላም የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? አዜብ እባላለሁ። እንኳን ወደ አዚ ስታይል ዩቲዩብ ቻናል በሰላም መጣችሁ። ወደ አዲስ ቪዲዮ አዲስ ከሆናችሁ እንኳን በሰላም መጣችሁ። ነባሮቹ እንዴት ናችሁ? ዛሬም እንደተለመደው አንድ የፀጉር ስታይል ይዤላችሁ መጥቻለሁ። በጣም ሱፐር ኢዚ የሆነ ማለት ነው። ሃፍ ትዊስት ፍላት ትዊስት ነው የምሰራው፣ ግማሽ ማለት ነው። ትዊስት ፍላት በራሳችን በናቹራል ፀጉር ነው የምሰራው። ቪዲዮውን ተከታተሉ። ምንም የሚያስፈልገን ነገር የለም። እሺ ተመልካቾቼ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቪዲዮውን ከወደዳችሁት ላይክ እና ሼር ኮሜንት ማድረጋችሁንም እንዳትረሱ። ወደ ቪዲዮ ስንሄድ በመጀመሪያ ሀፍ ስለሆነ የምሰራው ከግማሽ ከፍለዋለሁ። እንደ ፍላጎታችን ነው። ከፍ ማድረግ እንችላለን፣ ዝቅ ማድረግ እንችላለን። እኔ ወደ ታች ትንሽ ዝቅ ነው ማድረገው፣ ምክንያቱም የፊቱን ብቻ ነው ትዊስት ማድረገው። ኋላ ያለውን ፍሪዝ ነው ማድረገው። ሀፍ ነው የምሰራው እና እዩት። ይሄው እዚህ ጋር እንደዚህ አድርጌ ከፍየዋለሁ። የሚያስፈልገኝ ሁለት ነገር ነው። ብዙ ጊዜ ባለፈው እንደነገርኳችሁ የስታይሊንግ ስፕሬይ ነው። ትንሽ ሆልድ አድርጎት ደረቅ አድርጎት ሻይን እንዲያደርግና ስታይሉን እንደጠበቀ ወደ አስያዝንበት ቦታ እንዲሆን ይረዳናል። እሱን አረጋለሁኝ። እናንተ በመጀመሪያ ለፀጉራችሁ የሚመቻችሁን ትሪትመንት ሊሆን ይችላል፣ ለስለስ ብታደርጉት አሪፍ ነው። የተሰራም ሊሆን ይችላል። ስትሬት ከሆነ ፀጉራችሁ ችግር የለውም፣ እነዚህ ነገሮች አያስፈልጉም። ስትሬት ካልሆነ ነው ፀጉራችሁ የኔ ፍሪዝና እርጥብ ስለሆነ ለዛ ነው። ክሬም አድርጌበታለሁ። ኮንዲሽነር ሊቪንግ ኮንዲሽነር ትንሽ አድርጌበታለሁ። እንደምታዩት ልስልስ ብሎ ሻይን ያደርጋል። በመጀመሪያ እዚህ ከመሃል ነው የምከፍለው። መሰራው ስንት ነው? 5 ከመሃል ከከፈልኩ 6 ነው ማድረገው። በዚህ ጋር 3 በዚህ ጋር 3 ነው ማድረገው። በመሃል ቆንጆ አድርገን ከፍለዋለን። ከፍለን ከጨረስን በኋላ በደንብ አድርገን በምንፈልገው መጀመር እንችላለን። ከጎንም መጀመር እንችላለን። ለኔ የሚቀለኝ ከመሃል መጀመር ነው የሚያስፈልገን ነገር። ኤጅ ኮንትሮል ያው እንደምታውቁት ብዙ ጊዜ ይጠቀማለሁ። ኤጅ ኮንትሮል የምጠቀመው አንደኛ ሻይን ያደርጋል የሰራውት ነገር፣ ሁለተኛ እዚህ ውስጥ የማይያዙትን ፀጉሮችን ስብስብ አድርጎ ልቅም አድርጎ ያስተኛቸዋል። በአንድ ቀን በሁለት ቀን ማለት አይፈራርሱም፣ አይነጫጩም። የተነጫጨ ሆነ ማለት ነው። በደንብ ልቅም የሚያደርጋቸው ቆዳችንን ደግሞ በደንብ ጥርት ብሎ የተከፈለ ያደርግልናል። ስለዚህ ቆዳችን ስር የከፈልንበት ጋር በጣታችን እያደረገን ኤጅ ኮንትሮላችንን እንጠቀማለን። አሁን በደንብ አድርጌ አበጥረዋለሁ ለትዊስቱን ሰራ ማለት ነው። ፀጉሩ በደንብ ቀጥ ብሎ ለጥ እንዲል ማለት ነው። አንዳንዴ በደንብ ካላበጠር ነው ትዊስታችን ስንጠቀልለው ምንድነው የሚሆነው? ይቆማል። ስለዚህ በደንብ ፍላት ከሆነ መስራት የምንፈልገው ማስታኘት አለብን። ይሄ እንደምታዩት ኤጅ ኮንትሮል ነው። ጥቁር ነው የኔ ያለኝ። ብዙ በተለያዩ ከለሮች ያሉ ኤጅ ኮንትሮሎች አሉ። በተለይ ደግሞ ፀጉራችን ላይ ማለት ነው ሽበት ካለብን ይሄ ኤጅ ኮንትሮል ከቨር ያደርግልናል። እስከምንታጠበው ድረስ ማለት ዛሬ እንደዚህ አድርገን ከሰራ ነው 2 ቀንም 3 ቀንም ቆይተን እስከምንታጠበው ድረስ ኤጅ ኮንትሮል ያደርግንበት ቦታ አይሄድም። ፀጉራችን ላይ ሽበትም ካለብን አይታይም ማለት ነው። ስለዚህ ስንጀምር እንደዚህ ከፊቱ እንዲያርገን ጥብቅ አድርገን እንይዟለን። እንዴት ነው እንደ ሹርባ እንደመያዝ በመሃል አድርገን ነው የምንጀምረው። አለበለዚያ ወይ ወደ ቀኝ ወይ ወደ ግራ ይተኛብናል። ስለዚህ መሃል ላይ እንዲወልልን በፊት ለፊት መሃል ላይ እናደርገውና ፀጉሩን መጠቅለል እንጀምራለን ወደ ውስጥ ማለት ነው። ይሄው ይታያችኋል እርግጠኛ ነኝ። ጠበቅ አድርጌ ነው የምጠቀልለው። ከኔ ደግሞ የበለጣችሁ ጎበዝ ልጆች እንዳላችሁ አውቃለሁ። ፈጠን አድርጋችሁ መጠቀልሉ አያችሁት? እሺ ትዊስት ለስንት ቀን ሊቆይ ይችላል? እኔ ስንት ቀን ላቆየው እችላለሁ መሰላችሁ? ይሄንን 1 4 5 ቀን አቆየዋለሁ በስነ ስርዓት ማተስተኛ ሻሽ ያሰርኩኝ ከተኛሁኝ ምንም አይሆንም፣ አይፈርስም። እዚች ጋር ጠቅለለን ስንጨርስ ምን እንደምናደርግ ታውቃላችሁ? ላስቲክ ማድረግ አለብን። ላስቲክ አዘጋጅተን በላስቲክ ግጥም አድርገን እናስይዘዋለን። ከዛም ሳብ እናደርጋለን ጫፉን። ያው ላስቲኮች አሉኝ። በእነዚህ ላስቲኮች ጥብቅ አድርጌ አስይዘዋለሁ። በጭራሽ አይፈታም። በቃ ላይክ ሹሩባ እንደምንሰራው እንደዛ ማለት ነው።
ላስቲኳን በጠበቅ እንዲል ደገም ብናደርገው አሪፍ ነው። ተመልካቾቼ እዚህ ጋር እንደምታዩት ሳብ ማድረገው እንዴት ነው በደንብ ጠበቅ እንዲል ማለት ነው፣ እንዳይላላ ማለት ነው። አያችሁት? በቃ አለቀ። አይፈታም፣ ምንም አይልም። ሌላውን ደግሞ አሳያችኋለሁ። ይሄው እንደምታዩት 3ን ሰርቻለሁ በዚህ ጋር። ያው በጣም ያምራል። እንደውም ምንድነው አልባሱ አይነት ሹሩባ እንደሚባለው እንደዛ አይነት ይመስላል። በጣም ነው የምወደው እኔ። ትዊስት በዚህ ጋር ያለውን ደግሞ ሰርቼ ተመልሼ መጥቼ አሳያችኋለሁ። ቪዲዮ እስኪያልቅ ድረስ መከታተላችሁን እንዳትረሱ። በዚህ ጋር ይቀረኛል። በዚህ ጋር ያለውን ሰርቼ ደግሞ አሳያችኋለሁ መጨረሻም እንደሚሆን ማለት ነው። ትዊስት ለምትወዱ ማለት ይሄው ጨርሻለሁ። ሁሉንም አያችሁት? ያ 5 ቦታ ነው የሰራሁት። ጫፉ እንደምታዩት ምንድነው ማድረገው እንደዚህ እንደሆነ ከፈለገን ጥፍ አድርገን ማስያዝ እንችላለን፣ እንደፈለግነው ነው። ግን እንደዚህ ጫፉ አያምርም ወይ ፍሬስ ካልሆነ ወይ ምንም ካልሆነ። አያችሁት? አሁን ታጥቤ እመጣለሁ። አያው ታጥቤው ትሪትመንት ምናምን አድርጌበት ፍሪዝ አድርጌዋለሁ። ገና እርጥብ ነው። ሉክ ሲደርቅ እርግጠኛ ነኝ በጣም የሚያምር ነው የሚሆነው። እዚህ ጋር ያሉትን ትንሽ ወደ ላይ ከፍ ቀና እንዲል እንደዚህ አድርገን በቫን ወይም በሽቦ ብናስይዘው አሪፍ ነው። ሄር ባንድ ባናደርግበት እኔ እመርጣለሁ ማለት ነው። እዚህ ጋር በሽቦ ሰብሰብ አድርገን ወይም ደግሞ ከእያንዳንዱ አንዳንድ ትንሽ የፀጉር ወጣ አድርገን እንደዚህ ከፍ አያችሁት? እንደዚህ ከፍ አድርገን ስናስይዘው በኋላ ፍሪዙ እየደረቀ ሲሄድ ሲነፋ ቀና ይላል። ቮሊዩም እንደመስጠት ማለት ነው። ከፊታችን ጋር የሚያምር የሚሆን ነው የሚሆነው። እንደዚህ ለጥ እንዳይላያችሁ ስለቀው ትንሽ ይተኛል። አሁን እዚህ ጋር እኔ ሰብሰብ አድርጌ 3ቱን በዚች በቫን አስገብቼ ቀና አደርገዋለሁ። ያ ቀና ወደ ላይ በቃ በጣም ቀላል ነው። በጣም በኢዚ ዌይ ነው። ራሳችሁ ቤታችሁ መስራት ትችላላችሁ። ማንም ሰው እንዲሰራችሁ ማስቸገር አትችሉም። ምክንያቱም ቀላል ነው። በቃ ጠበቅ አድርገን ብቻ ትዊስቱን ስንይዝ እጃችንን ጠበቅ እንዳይላላብንና ወዲያው እንደጨረስን በላስቲክ ማስያዛችንን አለመርሳት ነው። እና ይሄ ነው እንግዲህ የዛሬው ፍላት ትዊስት፣ ግማሽ ሀፍ ፍላት ትዊስት የሰራሁት ይሄ ነው። እርግጠኛ ነኝ እንደምትወዱት። እናንተም ሰርታችሁ እንድትጠቀሙበት እመክራችኋለሁ። በተለይ የፊታችን ፀጉር የተሰባበረ ከሆነ በዚህ አጋጣሚ በዚህ በደንብ አድርገን ማስገባት ማስተኛት እንችላለን ማለት ነው። ባለፈው እንደነገርኳችሁ እኔ የፊቱን በሹሩባ አድርጌ እንደዚህ ሰርቻለሁ። ምክንያቱም የፊቴ ፀጉሬን የተሰባበረ ስለሆነ ለሱ መላ እየፈጠርኩኝ ነው። በዛውም ለእናንተ ማሳያችሁ። እንግዲህ ቴንኪዩ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ይኸውት ደግሞ ብርሃን ላይ ያያችሁት ዋው ደረቀ ፍሪዜ ማለት ነው። በጣም ነው እኔ የወደድኩት። እርግጠኛ ነኝ እንደምትወዱት። ይዩት። እሺ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በጣም አድርጌ አመሰግናለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ እመኛችኋለሁ። ባይ